ከቅርብ ጊዜ ወዲህ ኢትዮጵያ ውስጥ በመኪና ጉዳይ የተለያዩ ህጎች እየወጡ ይገኛሉ። ይህን ተያይዞም አንዳንድ ቆየት ያሉ ሞዴል ያላቸው የመኪና ባለንብረቶች መኪኖቹ ከመንገድ ሊወጡ ይችላሉ፣ እንዲሁም አሁን እየታየ ባለው የነዳጅ ውድነት ምክንያት ሀሳብ ይዟቸዋል። እንደምታውቁት በዚህ ቻናል ላይ በየጊዜው ከመኪና ጋር የተገናኙ አዳዲስ መረጃዎችን ይዘላችሁ ቀርበናል። ወደ ገበያ አዲስ መኪና ሲገባ እንዲሁም በመንግስት ደረጃ አዲስ ህግ ሲወጣ የተለያዩ መረጃዎችን ይዘን ስንቀርብ ቆይተናል። ን ቪዲዮ በመንገርጽበት ጊዜም የቤንዚን ዋጋ ትራንት ከነበረበት ከ82 ብር የ6 ብር ጭማሪ አድርጎ በሊትር 91 ብር ገብቷል። ወይታሉ በነዳጅ የሚሰሩ መኪና ያላችሁ ባለንብረቶች ሁለት አይነት አማራጭ አላችሁ። እነሱም መኪኖቹን በነዳጅ የሚሰራው መኪና ወደ ኤሌክትሪክ መቀየር ወይም ደግሞ ያላችሁን በነዳጅ የሚሰራ መኪና ሽጣችሁ ወደ ኤሌክትሪክ አዲስ መኪና መግዛት ነው። በዛሬሽታችንም ከሁለቱ አማራጮች ለየትኛው አገልግሎት የትኛው እንደሚሆን እንዲሁም ምን አይነት አማራጮች እንዳሉት በስፋት እናያለን። አብራችሁን ቆዩ። በዚህ ቻናል አዲስ ከሆናችሁ በዚህ ቻናል ላይ የተለያየ የመኪና ሪቪው እንድም በሳም ስላለው ያዲስ እንድም ያገለግሉ መኪኖች ላይ የተለያየ መረጃዎችን ይዘን ስለነምቀርብ ሰብስክራይብ ያድርጉ። እንድም በየቀኑ ያለውን የመኪና ገበያ እንድም በመኪና ጉዳይ የተለያየ መረጃዎችን መከታተል ፈልጉ ከሆነ የቴሌግራም ቻናላችንን ጆይን ያድርጉ። በኢትዮጵያ ውስጥ በአጠቃላይ ከ1.6 ሚሊዮን እስከ 2 ሚሊዮን የሚጠጉ መኪኖች ይኖራሉ ተብሎ ይገመታል። ከነዚህ ውስጥ አብዛኞቹ በነዳጅ የሚሰሩ መኪኖች ናቸው። እነዚህ መኪኖች በቀላሉ ወደ ኤሌክትሪክ መቀየር ይችላሉ። ወደ ኤሌክትሪክ መኪናም ሲቀየሩ ጥቅሙ አዲስ ኤሌክትሪክ መኪና ከመግዛት ይልቅ ያላችሁን የነዳጅ መኪና ወደ ኤሌክትሪክ መቀየር ዋጋው ይቀንስላችኋል። ነገር ግን መኪናው ወደ ኤሌክትሪክ ከተቀየረ በኋላ በአንድ ጊዜ መጓዝ የሚችለው ርቀት አብዛኞቹ ከ200 ኪሎ ሜትር ያን ያህል ያልፍ። የሚሆነበት ምክንያት አብዛኞቹ መኪኖች ዲዛይን የተደረጉት ለነዳጅ መኪኖች ስለሆነ ለተለልቅ የኤሌክትሪክ መኪና ባትሪዎች ያን ያህል ቦታ የላቸውም። የሚሆነው ግን በውጭ ሀገራት ብቻ ሳይሆን በኢትዮጵያ ውስጥም በጣም ጎበዝ የሆኑ መካኒኮችን ይህንን ስራ እየሰሩ ይገኛሉ። ከነዚህ መካከል አንዱ ደግሞ አቶ ዘላለም ሲሳይ ይባላል። ይህ ግለሰብ በአሁን ሰዓት የነዳጅ መኪኖችን ወደ ኤሌክትሪክ መኪኖች እየቀየረ የሚገኝ ሲሆን ወደ ኤሌክትሪክ የሚቀይራቸው መኪኖች ከአነስተኛ ተሽከርካሪዎች ጀምሮ እስከ ትልልቅ የህዝብ መመላለሻ የሚሆኑት እነ 5L ሚኒባስ ተሽከርካሪዎች ድረስ እየቀየረ ይገኛል። መኪኖቹን ወደ ኤሌክትሪክ ለማስቀየር ከፈለጋችሁም እነዚህ መኪኖችን ወደ ኤሌክትሪክ ለመቀየር ለምሳሌ ያህል 5L ተሽከርካሪ ካላችሁ እስከ 720 ሺህ ብር ያህል ያስከፍላል። ይህን መረጃ ይዘላችሁ ስንቀር ምንም አይነት ፕሮሞሽን አይደለም። አቶ ዘላለም የሚሰራው ስራ እጅግ በጣም ስለምናደንቀው እና አክብሮታችን ለማሳየት ነው። እናንተም የነዳጅ መኪናችሁን ወደ ኤሌክትሪክ ማስቀየር ከፈልጋችሁ በኮመንት መጀመሪያ ላይ የምታገኙት ቁጥር ልታገኙ ትችላላችሁ። እኛው አማራጭ ደግሞ አዲስ ኤሌክትሪክ መኪና መግዛት ነው። አዲስ ኤሌክትሪክ መኪና መግዛት ከፈልጋችሁ በገበያ ውስጥ የተለያዩ አማራጮች አሉ ሲሆን ከሰሞኑ ደግሞ አዲስ ከነ BYD ተሽከርካሪዎች ጋር የሚወዳደር ተሽከርካሪ ለገበያ ቀርቧል። የምሽርካሪ ጃክ ኢኤክስ 30 ይባላል። የምሽርካሪ ከዚህ በፊት ኢትዮጵያ ውስጥ ጃክ የሚባል መኪናዎችን እየታተመ በነበረው ድርጅት የሚመረት መኪና ነው። መኪናው 5 ሰው መጫን የሚችል ሃችባክ ተሽከርካሪ ሲሆን በአንድ ጊዜ ቻርጅም እስከ 500 ኪሎ ሜትር ድረስ የመጓዝ አቅም አለው። መኪናውን የሚያመርተው የጃክ ኤሌክትሪክ ብራንድ 2023 ዓ.ም ተመረጀ ጀምሮ የምሽርካሪ በቻይና ውስጥ እየታተመ ለገበያ ሲያቀርብ ቆይቷል። የምሽርካሪ አጠቃላይ ርዝመቱን በምንመለከትበት ጊዜ 4 ሜትር ሲሆን ስፋቱ ደግሞ 1.7 ሜትር ነው። እንዲሁም ቁመቱ 1.5 ሜትር ሲሆን ከመሬት ያለው ከፍታ ደግሞ 15 ሴንቲሜትር ነው። በገበያ ውስጥ ከሚወዳደሩት ከBYD ሴጉል ጋር በምናወዳደርበት ጊዜ ወደ ጎን ሰፋ የሚለው የተሽከርካሪ ከBYD ኢቱ ደግሞ ቁመቱ አጠር ይላል። የመኪናውን ዲዛይን በምንመለከትበት ጊዜ የመኪናው ዲዛይን እንግዲህ ከሌሎች የቻይና መኪኖች ጋር ስናወዳደረው የቻይና መኪኖች ብዙ ጊዜ ሻርፕ አንግል ይበዛባቸዋል። ይሄኛው ግን እነሐል ሻርፕ አንግል የሌለውና በቀላሉ አየር መሰንጠቅ እንዲችል ተደርጎ ዲዛይን የተደረገ ነው። ዲዛይኑን ልብ ብላችሁ ካያችሁት ከእንግሊዝ መኪናዎች ጋር ከሚኒ ኩፐር ማለት ነው ከሱ ጋር ትንሽ የሚመሳሰል ነገር አለው። ምልከታችንን ከመኪናው የፊተኛው ገጽታ ስንጀምር የመኪናው የፊተኛው ገጽታ ከፊት ምንም አይነት ግሪል የለውም፣ ምክንያቱም መኪናው የኤሌክትሪክ ስለሆነ። የመኪናው መብራቶች LED daytime running light እና head lightን አንድ ላይ ያዙ ሲሆኑ እነዚህ መብራቶችም ሙሉ ለሙሉ LED የሆኑ ናቸው። የመኪናው የፊተኛው ገጽታ እንደነገርኳችሁ ምንም አይነት ግሪል የለውም። ከሱ ወደታች ወረድ ስንል ግን ለመኪናው ባትሪ አየር ማስገቢያ እናገኛለን። የተሽከርካሪ ላይ የተገጠመለት ባትሪ የተለያዩ የባትሪ አማራጮች ያሉ ሲሆን እነዚህ የባትሪ አማራጮች መኪናው በአንድ ቻርጅ መጓዝ የሚችለውን ርቀት ልዩነት አላቸው። ዛኛው የባትሪ አማራጭ ምን ያህል ኪሎ ሜትር ይሄዳል እንዲሁም ስለተገጠሙለት ይህ ሞተሮች ወደ በኋላ ላይ በስፋት አሳያቸዋል። መኪናው የጎን ገጽታ ብንሄድበት ጊዜ የመኪናው የጎን ገጽታ መኪናው የተለያዩ የከለር አማራጮች አሉት። ከፈለጋችሁ ሙሉ ለሙሉ የቦዲው ከለር ተመሳሳይ የቦዲ ከለር ያለው ሲሆን፣ ኛው ደግሞ የጣራውና የቦዲው የተለያየ ከለር እንዲኖረው ማድረግ ይችላላችሁ። እዚህ መኪና ላይ የተገጠመለት ቸርኬ ባለ 16 ኢንች ቱቶን ፔንት የአልሙኒየም ቸርኬ የተገጠመለት ሲሆን መኪናው የተገጠመለት ፍሬን ሲስተም ደግሞ አራቱም ጎማዎቹ ላይ ዲስክ ብሬክ ተገጥሞለታል። ነገር ግን ለፊተኛው ቬንትሌትድ ዲስክ ሲሆን ለኋለኛው ሶሊድ ዲስክ ተገጥሞለት እናገኛለን።
እዚሁም መኪናው ላይ ምናገኘው ስፖኪው ደግሞ ከቦዲው ካለር ጋር ተመሳሳይ ካለር ሊኖረው ይችላል። ያው የመኪናው ተመሳሳይ አንድ አይነት ቀለም ከሆነ መኪናው ቱቶን ፔንት ከሆነ ግን መኪናው ስፖኪው ካለሩ ከጣራው ቦዲ ከጣራው ካለር ጋር የሚመሳሰል ሲሆን የተሽከርካሪ ስፖኪው ላይም ራሱን በራሱ ማጠፍ የሚችል 360 ካሜራ የተገጠመለት እንዲሁም ሊዲ የፍሬቻ መብራቶች ተገጥሞለት እናገኛለን። እዚሁ የጎን ገጽታው ላይ እንዳለን የመኪናው በሮቹ ላሳያችሁ። የመኪናው በሮቹ መኪናው ኤሮዳይናሚክ እንዲሆን በቀላሉ በትንሽ ቻርጅ ብዙ ኪሎ ሜትር መጓዝ እንዲችል የመኪናው በሮቹ ወደ ውስጥ ለገቡ ስትሩ ብቻ የሚወጡ ሲሆን ሌላ ጊዜ ወደ ውስጥ ገብተው የሚደበቁ ናቸው። እነዚህም በር መፈቻዎች ፍላሽ ዶር ሃንድልስ በመባል ይታወቃሉ። መኪናውንም ፓርክ በመታረጉበት ጊዜ በቀላሉ ፓርክ ማድረግ እንድትችሉ የኋላ ካሜራ ፓርኪንግ ሴንሰሮችንም የተገጠመለት መኪና ነው። መኪናው ውስጥ የገስታ እንደ መኪናው ትሪም ሌቭል ልዩነት አላቸው። ከፍተኛው ትሪም ሌቭል ከሆነ ማሞቅ የሚችሉ እንዲሁም የተለያዩ ፊቸሮችን ያካተተ ሲሆን ዝቅተኛው ትሪም ሌቭል ከሆነ ደግሞ ፊቸሮችን ላታገኙቸው ትችላላችሁ። እነዚህ መኪኖች ውስጥ የገስታቸው የተለያዩ የከለር አማራጮች አሏቸው። ብቻ ሳይሆን መኪናው ፕሪሚየም ፊል እንዲኖረው በማሰብ የተለያዩ ኳሊቲ ማቴሪያሎችን የመኪናው ዳሽቦርድ ላይ እንዲሁም የመኪናው የተለያዩ ቦታዎች ላይ ታገኛላችሁ። መኪናው የተገጠመለት መሪ ሙሉ በሙሉ በሌዘር የተሸፈነ ሙልቲፈንክሽናል መሪ ነው። ይህ መሪ እላዩ ላይ የተለያዩ በተኖች አሉ ሲሆን እነዚህም በተኖች ከኢንፎቴመንት ስክሪኑ ጋር በማገናኘት የተለያዩ ፊቸሮችን መጠቀም ያስችለናል። ከነዚህ መካከል ኦን ስፖኪው እንዲሁም ድራይቨር ዲስፕሌይ ላይ ያሉትን አንዳንድ ፊቸሮችን መቆጣጠር የሚያስችል ነው። መኪናው የተገጠመለት ኢንፎቴመንት ስክሪን እንግዲህ ባለ 15 ኢንች ኢንፎቴመንት ስክሪን ተገጥሞለት እናገኛለን። ይህም ኢንፎቴመንት ስክሪን ሌሎች መኪኖች ላይ ከምታገኙት ጋር ተመሳሳይ የሆነ አንዳንድ ነገሮች አሉ ሲሆን አንድ ደግሞ ለየት ያሉ ፊቸሮችን አካቶ ይዞ የቀረበ ተሽከርካሪ ነው። እንደ ሌሎች መኪኖች ሁሉ ኢነርጂ ሪኮቨሪ ሲስተም ወይም ሪጄን መቆጣጠሪያ ላዩ ላይ ያለው ሲሆን የተለያዩ ድራይቭ ሞዶችንም እዚሁ ላይ መምረጥ ትችላላችሁ። ከዚህ በተለየ ግን እዚህ መኪና ላይ ትንሽ ለየት ብሎ ያገኘኋቸው ነገሮች የብሬክ ፔዳሉን ፊሉን ለኮንፈርት ለስፖርት እንዲሁም የመኪናውን መሪ ኮንፈርት እንዲሁም ለስፖርት እንዲሆን ማድረግ ያስችላቸዋል። ተጨማሪም ናቪጌሽን እንዲሁም ዋየርለስ አፕል ካርፕሌይ እንዲሁም አንድሮይድ አውቶ ተገጥሞልታል። ስልካችሁንም ዋየርለስ ቻርጅ ማድረግ ፈልጋችሁ ራሱን የቻለ ቻርጅ ማድረጊያ ተገጥሞለት እናገኛለን። እዚሁ ኢንፎቴመንት ስክሪን ላይ ደግሞ አንድ ሪላክሴሽን ሞድ የሚባል አለ። ይህም ሞድ ኦን በምታደርጉበት ጊዜ የመኪናው የአሽከርካሪ ወንበሮች ወደኋላ ጋደም ይሉና በዚህ በኩል ንጹህ አየር ያገኛችሁ ሪላክስ ማድረግ የሚያስችላችሁ ሞድ ነው። ለመኪናው ትሪም ሌቭል መኪናው የሚኖራቸው ፊቸሮች ልዩነት እንዳላቸው ከዚህ በፊት ነግሬያችሁ ነበር። የተሽከርካሪ ላይ ለምሳሌ ያክል የተገጠመለት ፓናሮሚክ ሰሩፍ ለቅ ያለ እና ብርሃን በደንብ ማስገባት የሚችለው ፓናሮሚክ ሰሩፍ የተገጠመለት ሲሆን ይህንንም የምታገኙት ግን ከፍተኛው ትሪም ሌቭል ላይ ከሆነ ብቻ ነው። ዝቅተኛው ትሪም ሌቭል ከሆነ ግን ይህንን ፊቸር ላታገኙ ትችላላችሁ። ወደ መኪናው የኋላ ወንበሮች ስንሄድ የመኪናው የኋላ ወንበሮች 3 ሰው መጫን የሚችሉ ሲሆን ሰብኮምፓክት ሃችባክ ተሽከርካሪ በቂ የሚባል ሌግሩም እንዲሁም ሄድሩም አላቸው። ምንም እንኳን ለኋላ ሳፋሪዎች ካፖልደር ወይም አርመር ስቴር የሌላቸው ቢሆንም ለኋላ ሳፋሪዎች ኤሲ ቬንት እና ዩኤስቢ ሲፖርት ተገጥሞለት እናገኛለን። ተሽከርካሪ በመገዙበት ጊዜ የተለያዩ የኤሌክትሪክ ሞተር አማራጮች አሉት። ሁሉም ግን ባለ ሲንግል ሞተር ፍሮንት ዊል ድራይቭ ቢሆኑም የተለያዩ የጉልበት አማራጭ አላቸው። ትንሹ የሚባለው ባለ 80 የፈረስ ጉልበት ማምጨት የሚችል ሲሆን መካከለኛው 94 የፈረስ ጉልበት ማምጨት ይችላል። እንዲሁም ትልቁ የሚባለው 134 የፈረስ ጉልበት ማምጨት ይችላል። የተገጠመለት የሌት ባትሪ አማራጭ በምናይበት ጊዜ ደግሞ በአንድ ጊዜ ቻርጅ 330 ኪሎ ሜትር መጓዝ የሚያስችለው ባለ 34 ኪሎዋት አወር ባትሪ እንዲሁም በአንድ ጊዜ ቻርጅ 405 ኪሎ ሜትር መጓዝ የሚያስችለው ባለ 41 ኪሎዋት አወር ባትሪ ተገጥሞልታል። ከዚህ በተጨማሪ ደግሞ ትልቁ የሚባለው ባለ 51 ኪሎዋት አወር ባትሪው 505 ኪሎ ሜትር በአንድ ጊዜ ቻርጅ መጓዝ የሚያስችለው ተገጥሞለት እናገኛለን። አሁን ኢትዮጵያ ውስጥ ለገበያ የቀረበው ተሽከርካሪ በአንድ ጊዜ ቻርጅ 500 ኪሎ ሜትር መጓዝ የሚያስችለው ባለ 51 ኪሎዋት አወር ባትሪ የተገጠመለት ሲሆን እነዚህ መኪኖችም በአሁኑ ሰዓት የተለያዩ የመኪና መሸጫዎች ውስጥ ለገበያ ቀርበው ይገኛሉ። መኪኖቹ ለገበያ የቀረቡበት ዋጋ ከቦታ ቦታ ልዩነት ቢኖረውም ይህንን ቪዲዮ በምንሰራበት ሰዓት በ3,400,000 ብር ለገበያ ቀርበው ይገኛሉ። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። ቪዲዮን ከወዳችሁ ላይክ፣ እንዲሁም ሌሎች ከመኪና ጋር የተገናኙ መረጃዎች መከታተል ፈልጉ ከሆነ ሰብስክራይብ ያድርጉ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘው።